የአርሰናል ደጋፊዎች በማሸነፋቸው እንኳን ደስ አላችሁ። ነገር ግን በማንቸስተር ተከታታይ ሽንፈት አትሳቁ። ሰቀው የማይመጣ ሀብት ብቻ ነው። የአምና ተከታታይ 3 ሽንፈታችሁ እንዳትረሱት የሚል መልእክት አድርሷል። ለርግጥ አርሰናልም አምና በትክክል 3 ተከታታይ ጨዋታዎችን ተሸንፎ ነበር የጀመረው። ግን ቢያንስ አርሰናል ሊሻሻል የሚችልበት የሆኑ ምልክቶች ነበሩት። ማንቸስተር ዩናይትድ ግን ያንን ነገር አይደለም እያየንበት የምንገኘውና ብዙ ነገሮች ናቸው የሚነሱት። ኋላ ላይ እንመለስበታለን። በእንግሊዝ ፕሪሚየር ሊግ ትላንትና 2 ጨዋታዎች ተደረገው ነበር። በተለይ ደግሞ ተጠባቂ ነበረው የቼልሲ እና የቶተንሃም ጨዋታ በ2-2 በሆነ ውጤት ነበር የተጠናቀቀው። አስቀድሞ ካሊዱ ኩሊባሊ 19ኛው ደቂቃ ላይ ጎል አስቆጥሮ ቡድኑን ቀዳሚ ያደረገ ለራሱም ደግሞ በቼልሲ መለያ ያስቆጠረው የመጀመሪያ ጎል ሆነ። ከዛ 68ኛው ደቂቃ ላይ ፒየር ኤሚል ሆይቤይ ቶተንሃምን አቻ ያደረገች ጎል አስቆጠረ። 77ኛው ደቂቃ ላይ ሪስ ጄምስ መልሶ የቼልሲን መሪነት የመለሰች ኳስ ወደ ጎልነት ቀይሮ ነበር። ሃሪኬን መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ይህም የባከነ ደቂቃ ተጠናቆ ሽርፍራፊ ሰከንዶች ሲቀሩት ከማዕዘን የተሻማን ኳስ በግንባሩ ገጭቶ ቡድኑን አቻ አድርጓል። እንዲህ ጨዋታ የመጨረሻ ጎል ድራማ ብቻ ሳይሆን አጠቃላይ ሜዳ ውስጥ የነበረው እንቅስቃሴ እጅግ በጣም ከፍተኛ ፉክክር የታየበት፣ ከዛ ባሻገር በሁለቱ አሰልጣኞች መካከል የነበረው የታክቲክ ጦርነት ሁለቱን አሰልጣኞች ወደ አካላዊ ግጭት ውስጥ ሁሉ የከተታቸው ነበር ብሎ ማንሳት ይቻላል። ኖቲንግሃም ፎረስት ደግሞ ከ23 ዓመታት በኋላ ወደ እንግሊዝ ፕሪሚየር ሊግ ተመልሶ ሲቲ ግራውንድ ላይ ያደረገውን ጨዋታ በ1-0 አሸንፏል። ዌስትሃም ዩናይትድን ነበር የገጠመው። መደበኛው ጨዋታ ክፍል ይህ መደበኛው የመጀመሪያ አጋማሽ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ላይ ታዮ አይዎኒ የጎል አስቆጥሮ እንግዲህ ኖቲንግሃም ፎረስት በዚህ ጨዋታ ላይ 3 ይዞ እንዲወጣ ደጋፊዎቹም ደግሞ ለሩብ ክፍለ ዘመን ጥቂት ከቀረው ጊዜ በኋላ ወደ ፕሪሚየር ሊጉ የተመለሰው ቡድናቸው በሜዳው ሲያሸንፍ እንዲመለከት ሆኗል። ይህም አምና ብሬንፎርድ አርሰናልን ያሸነፈበትን አይነት ስሜትና ድባብ ነበር ስቴዲየም ውስጥ የነበረውና የዌስትሃም ተጫዋቾች በትክክልም በዚህ በደጋፊዎች ጫና ውስጥ ገብተው እንደነበር በትላንትናው ጨዋታ ላይ መመልከት እንችላለን። ምናልባት ይሄ ደጋፊ 12ኛ ተጫዋች ነው የሚባለው ነገር በትላንትናው ጨዋታ ላይ በትክክል የተመለከት ነው ይመስለኛል። ትንሽም ብትሆን ስቴዲየሙ የኖቲንግሃም ፎረስት ደጋፊዎች እዛ ስቴዲየም ውስጥ ተገኝተው የዌስትሃም ተጫዋቾች ላይ የፈጠሩት ጫና በጣም አስደናቂ ነበር። በጣም ትልቅ የሚባል ጫና ነበር። ለምሳሌ ዴክላን ራይስ ጥሩ ፍጹም ቅጣት ምት መቺ ነው፣ ግን በትላንትናው ጨዋታ ላይ በርብ የደጋፊዎች ተጽዕኖ ያሉበት ይመስል ነበር የተገኘነው የፍጹም ቅጣት ምት ሲሰጥ እና በደንብ ደጋፊዎች ከቡድናቸው ጋር አብረው ተጋግዘው የትላንትናውን ድል አስመዝግበዋል እና ድሉም የእነሱም ነው ብሎ ማንሳት ይቻላል። በስፔን ላሊጋ ሻምፒዮኑ ሪያል ማድሪድ ከሜዳ ውጭ ከአልሜሪያ ጋር ከአዲስ አዳጊ ቡድን ጋር ያደረገውን ጨዋታ 2-1 አሸንፏል። አስቀድመው ላርጊ ራማዛኒ ባስቆጠራት ጎል ነው እንግዲህ አልሜሪያ ቀዳሚ ሆኖ የነበረው። 6ኛው ደቂቃ ላይ የተቆጠረች ጎል ናች። ግን ሁለተኛው አጋማሽ ላይ ሉካስ ቫዝጌዝ እና ዴቪድ አላባ 61ና 75ኛው ደቂቃ ላይ ባስቆጠሯቸው ጎሎች ሪያል ማድሪድ 2-1 አሸንፏል። የዴቪድ አላባ ጎል ከቅጣት ምት የተገኘች የግቡን ቋሚ ለተማ የገባች ኳስ ነች ና በጣም ቆንጆ የምትባል አይነት ነች። ከወዲሁ ለምርጥ ጎልነት ልታጫት የምትችላት አይነት ኳስ ነች። ከዛ ውጭ ካዲዝ በሜዳው በሪያል ሶሲዳድ 1-0 ተሸንፏል። በውሰት ከሪያል ማድሪድ ወደ ሪያል ሶሲዳድ ያመራው ጃፓናዊ ታኬፉሳ ኩቦ ነው ጎል ያስቆጠረው። ከዛ ውጭ ቫሌንሲያም ዢሮናና ሌላኛውን አዲስ አዳጊ ቡድን 1-0 አሸንፏል። ካርሎስ ሶለር 45ኛው ደቂቃ ላይ ከፍጹም ቅጣት ምት ነው ጎል አስቆጥሮ ቡድኑን አሸናፊ ያደረገው። በጣሊያን ሴሪያ ላትሲዮ ቦሎኛን አስተናግዶ 2-1 ሲያሸንፍ ሎሬንዞ ዲ ሲልቪስትሪ እንደዚሁም ደግሞ ቺሮ ኢሞቢሌ ጎሎችን አስቆጥሯል። ዲ ሲልቪስትሪ ራሱ ላይ ነው ጎል ያስቆጥረው፣ የቦሎኛ ተጫዋች ነው። ማርኮ አርናቶቪች ከሰሞኑ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የነበረው ና በማንቸስተር ዩናይትድ ደጋፊዎች ተቃውሞ ምክንያት ወደ ማንቸስተር ዩናይትድ ሊያደረግ የነበረው ዝውውር ሳይሳካ የቀረው ተጫዋች ከፍጹም ቅጣት ምት እንደዚሁ ጎል አስቆጥሮ ቡድኑ ቦሎኛ ከሽንፈት ሳይታደግ ቀርቷል። ፊዮረንቲና ደግሞ ክሪሞንሰን አስተናግዶ 3-2 ሲያሸንፍ ጂያኮሞ ቦናቬንቹራ፣ ሉካ ዮቪች እና ሮላንዶ ማንድራጎራ ጎል አስቆጥረዋል። ከዛ ውጭ ዴቪድ ኦኬሬሬ ና ክርስቲያን ቡዋኒቶ ናቸው
ክሬሞንሴን ያዲስ አደገኝ ቡድን ጎሎች ያስቆጠሩት ስፔጃ ኢምፖሊን አንድ ለ0 አሸንፏል። ሳለርኒታናና ሮማ ያደረጉት ጨዋታ ደግሞ ሮማ 33ኛው ደቂቃ ላይ ብራያን ክርስቲያን ቲባስቆጠራት ጎል አንድ ለ0 አሸንፏል። ግን ሮማ በትክክል ህይወት ነበር ይገባው የነበረው የሚል ጥያቄ እንድታነሳ ተጋል። እድሎችን በመፍጠር በኩል አውሮፓስ ከሚገኙ ትልልይ ቀዳሚ ከሚባሉ ቡድኖች መካከል አምናም ጭምር አንዱ ነበር። ጆዜ ሞሪኖ ቡድን በትላንትናው ጨዋታ ላይ በርከታሉ እድሎችን ፈጥሮ ነበር። ግን እነዛ የፈጠራቸው እድሎች ወደ ጎልነት አልተቀየሩም። ታሚ አብርሃም ባሁንም የቡድኑ ቋሚ አጥቂ ነው። ግን ጆዜ አሁንም ቆም ብሎ ማሰብ ያለባቸው ይመስለኛል እዚህ የማጥቃት አማራጫቸውን። ከዛ ውጭ ሌሎች ተጫዋቾችም እንደዚሁ የሳታቸው ኳሶች ነበሩ። ለምሳሌ ሎሬንዞ ፔሌግሪኒ በትላንትናው ጨዋታ ላይ በርከታሉ ጎሎች ማስቆጠር ይተበቀበት ነበር። ሌሎችም ተጫዋቾች እንደዚሁ ያገኙቸውን እድሎች መጠቀም አለመቻላቸው የጆዜ ሞሪኖ ቡድን ጎል ተቆጥሮበት ቢሆን ኖሮ ዋጋ ላይ ያስከፍሉት የሚችሉ ነበሩ። በጀርመን ቡንደስሊጋ ፈረንስ እንደዚሁ ባየር ሙኒክ ከቮልፍስበርግ ጋር ያደረጉት ጨዋታ ነበር። ጃማል ሙሳላ 33ኛው፣ ቶማስ ሙለር ደግሞ 44ኛው ደቂቃ ላይ ባስቆጠሯቸው ጎሎች ባየርን 2-0 አሸንፏል። ማይንዝና ኦኒዮን በርሊን ያደረጉት ጨዋታ 0-0 ተጠናቋል። ባየርን ከወዲሁ የሊጉ መሪነቱን ይይዟልና ያን ያክል አያስገርምም። ሮበርት ሌቫንዶቭስኪን ቢያጣም እንደ ሳዲዮ ማኔ አይነት ኦልራውንድ እንዲሆነ ሁሉ ቦታ ላይ መጫወት የሚችል የማጥቃት ስፍራዎች ላይ መጫወት የሚችል ለመታተር የማይሰንፍ ጎልም ለማስቆጠር እንደዚሁ ጎበዝ የሆነ ተጫዋች አግኝተዋል። እና ግን በትላንትናው ጨዋታ ላይ ጀማል ሙሳላና ቶማስ ሙለር ናቸው ጎሎችን ያስቆጠሩት። ቶማስ ሙለር በባየር ሙኒክ ተጫዋችነት ዘመኑ ቮልፍስበርግ ላይ እንዳስቆጠራቸው የጎል መጠኖች ያክል ሌላ ቡድን ላይ አላስቆጠርም። ና እንግዲህ ትላንትናም ሌላ ጎል እንደዚሁ አክሏል። 14ኛ ጎሉ ነው እንግዲህ ወልፍስበርግ ላይ ያስቆጠረው ቶማስ ሙለር። ትላንትና የተደረጉ በአውሮፓ ትልቅ ሊጎች የተደረጉ ጨዋታዎች እነዚህ ናቸው። ቅዳሜ ዕለት የተደረጉ ውጤቶችን ለማንሳት ያክል አስቶን ቪላ ከኤቨርተን ጋር ያደረጉት ጨዋታ ነበር። ይህ ጨዋታ በአስቶን ቪላ 2-1 አሸናፊነት ሲጠናቀቅ ዳኒ ኢንግስ እና ኤሚሊያኖ ቦዌንዲያ ናቸው የአስቶን ቪላን ጎሎች ያስቆጠሩት። ሉካስ ዲኜ ራሱ ላይ ጎል አስቆጥሮ እንግዲህ ኤቨርተን በትላንትና ጨዋታ ላይም እንደዚሁ ከትላንት በስቲያ በተደረገው ጨዋታ ላይ በዜሮ ከመሸነፍ የዳነበትን ጎል ተቆጥሯል። ጋብርኤል ጄሱስ እጅግ በጣም አስደናቂ ምንበት አርሰናል እንደ ቡድን በተለይ በመጀመሪያው አጋማሽ ድንቅ በነበረበት ጨዋታ 4-2 ሌስተር ሲቲን ያሸንፈዋል። ጋብርኤል ጄሱስ 23ኛውና 35ኛው ደቂቃ፣ ግራኒት ዣካ 55ኛው፣ ጋብርኤል ማርቲኔሊ 75ኛው ደቂቃ ላይ ጎሎቹን አስቆጥሮ ነበር። 53ኛው ደቂቃ ላይ ዊሊያም ሳሊባ በራሱ ላይ፣ እንደዚሁም ደግሞ 74ኛው ደቂቃ ላይ ጄምስ ማዲሰን ጎሎቹን አስቆጥረው ሌስተር ሲቲ በዚህ ጨዋታ ከሽንፈት እንደዚሁ የዳንበት ከሽንፈት ባይደለም በባዶ ከመሸነፍ የዳንበትን ጎሎች ናቸው ያስቆጠሩት። ማንቸስተር ሲቲም እንደዚሁ አዲስ አዳጊ ቦርን መዝን ገጥሞ 4-0 አሸንፏል። ኢልካይ ጉንዶሃን፣ ኬቪን ደብሮይን፣ ፊል ፎደን እና ጄፈርሰን ለርማ በራሱ ላይ ጎሎችን አስቆጥሯል። ሲቲ አሁንም የሊጉ መሪ ነው። አርሰናል በሁለተኝነት ይከተላል። ማንቸስተር ዩናይትድ እና ብሬንፎርድ ያደረጉት ጨዋታ በብሬንፎርድ 4-0 አሸናፊነት ተጠናቋል። ፔላንዳ ዳሲልቫ 10ኛው ደቂቃ፣ ማቲያስ የንሰን 18ኛው ደቂቃ፣ ቤንሚ 30ኛው፣ እንደዚሁም ደግሞ ብሪያን አምቦይኖ 35ኛው ደቂቃ ላይ ባስቆጠሯቸው ጎሎች ማንቸስተር ዩናይትድ 4-0 ተሸንፏል። በሊግ ተሳትፎ ታሪኩ ዩናይትድ በከፍተኛው የሊግ እርከን ላይ ተሳትፎ ታሪኩ ከሜዳ ውጭ ባደረገው ጨዋታ ከረፍት በፊት 4 ጎሎች ሲቆጠሩበት ይሄ የመጀመሪያው ነው። ከፈርጉሰ መልቀቅ በኋላ የመጡ ማንቸስተር ዩናይትድ እና የሰለጠኑ አሰልጣኞች በሙሉ ቢያንስ አንድ መጥፎ ክብረ ወሰን እያሻሻሉ ያልፋሉ። የክለቡን አንድ መጥፎ ክብረ ወሰን እያሻሻሉ ሳይሆን እያባሱ ያልፋሉ ነው የሚባለው አይደል? እና ኤሪክ ቴን ሃግ ግን ሌላ መጥፎ የሆነ ክብረ አዲስ ታሪክ ነው የጻፉት። እና አሁንም ግን ቡድኑን ለማሻሻል ቆርጠው እንደተነሱ የሚያሳብቁ አይነት አስተያየቶችን ይሰጣሉ። የተለያዩ ሪፖርቶችን በተመሳሳይ ነው ተያይዘው እየተነሱ የሚገኙት። በእርግጥ በዛ ጨዋታ ላይ ማንቸስተር ዩናይትድ በትክክልስ ደግሞ የነበሩትን ተጫዋቾች በአግባቡ ተጠቅመዋል ወይ? ይህንን ጨዋታ ለማሸነፍ የሚረዱትን ተጫዋቾች ተጠቅሟሉ የሚል ጥያቄ እንድታነሳ ያደርጋል። ምክንያቱም ፍሬድ ነበር እንደ ብቸኛ የተከላካይ አማካኝ ሆኖ ኤሪክ ቴን ሃግ በመረጡት የ4-3-3 አሰላለፍ ውስጥ የተቀመጠው እና ፍሬድ ደግሞ ደርቲ ወርኮችን በመስራት ወይም ደግሞ ይሄ ታክሎችን በመውረድ ጥፋቶችን በመስራት ኳሶችን በማቋረጥ የምናውቀው አይነት ተጫዋች አይደለም። በእርግጥ እንደዚህ አይነት ስራዎችን ይሰራል፣ ግን ይበልጥ ከኳስ ጋር ምቹ ሆነ ኳስን ከራሱ የመከላከል ቀጠና እየገፋ የሚሆን በአንድ ሁለት ቅብብል ወደ ተጋጣሚ ጎል ክልል ለመድረስ የሚሞክር አይነት ተጫዋች ነው። ብሬንፎርድ ደግሞ በዚህ በትራንዚሽን ወይም ደግሞ በሽግግርና ፕሬስ በማድረግ በኩል እጅግ በጣም ታታሪዎች ናቸው። ንቦቹ በሚል ቅጽል ስም ነው የሚታወቁትና በዚህ በኩል ልክ እንደ ተቀጥላ መጠራቸው ናቸው።
ያንንም ነበር በተና በእንግዲህ ከዛ በኋላ በነበረው ጨዋታ ላይ የተመለከትነውና ተጫዋቾቹም ላይምኑ የሚችሉ ነው ይመስለኝ። በተለይ ደግሞ 3 ጎሎች እስኪቆጠሩ ድረስ አጥቃላይ ተጫዋቾቹ ያለማመን ስሜት ውስጥ እንደነበሩ መመልከት ይችላል። እና ብሬንፎርድ በዛ ጨዋታ ላይ አንድ ጊዜ ኳስ ቁጥጥርና ጨዋታ መቆጣጠር የሚባለው ነገር ልዩነቱን በእነዚህ ሁለት ቡድኖች ውስጥ መመልከት እንችላለን። ዩናይትድ በኳስ ቁጥጥሩ ከዛ ባሻገር ድሎችን በመፍጠሩ በኩል የተሻለ ቡድን ይመስል ነበር። ግን ከዚህ ጨዋታ የሚፈልገው ነገር ያቀ ይመስል የነበረው ብሬንፎርድ በዛ ጨዋታ ላይ የሚፈልገው ነገር ይዞ ወጥቷል። ማንቸስተር ዩናይትድን 4-0 አሸንፏል። ዩናይትድ አሁን የሊጉ ግርጌ ላይ የሚገኝ ቡድን ነው። ትላንትና የተደረገውን የዚህ የቼልሲ ና የቶተናምን ጨዋታ ደግሞ ስንመለከት ድራማ የነበረው የደርቢ ስሜቱ ጎልቶ የታየበት ጨዋታ ነበር። ቼልሲ እንግዲህ ከመጀመሪያው ሳምንት ጨዋታው የሁለት ተጫዋቾችን ቅያሬ አድርጎ የገባው ብሎ መናገር ይቻላል። በተለይ ደግሞ ሴዛር አስፒሊኬታን አስቀምጦ ሪስ ጄምስን እንደ ሶስተኛ ተከላካይ ሴዛር አስፒሊኬታን በሚጠቀምበት ቦታ ላይ ሩበን ሎፍተስ ክደቦ ምናልባት ሪስ ጀምስ ሲጫወት የምናውቅበት የቀኝ መስመር ተመላላሽ ሚና ላይ ነበር ሲያሰልፈው የነበረው። አሰልጣኝ ቶማስ ቱኸል እንደዚህ አይነት ምርጫ ነበር በቀኝ በኩል ለመጠቀም ሞክረው የነበረው። በግራ በኩል ደግሞ በቤን ቺልዌል ፈንታ ከብራይተን ኤንድ ሆቭ አልቢየን 63 ሚሊዮን ፓውንድ አውጥቶ ያመጡት ማርኮ ኩሪያን ነበር ያሰለፉትና ይህም በቶተናም ላይ እዚህ በተለይ በቀኝ መስመር በኩል በነበረው አሰላለፋቸው ቶተናም ላይ ታክቲካዊም ሆነ አጠቃላይ የማጥቃት የበላይነቱን እንዲወስዱ ሆኗል። ምናልባት ቼልሲ እንደዚህ አይነት አሰላለፍ በመጠቀሙ ተከትሎ ይበልጥ ሲከላከል ኮምፓክት ነው ይበልጥ የሚከላከል፣ ሲያጠቃ ደግሞ በቀኝ መስመር በኩል የሪስ ጀምስ የሩበን ሎፍተስ ቺክ እና እንደዚሁም ደግሞ የእንጎሎ ኮንቴን የማጥቃት እንግዲህ በአንድ ሁለት ቅብብል እነዚህ 3 ተጫዋቾች እንግዲህ በሶስት ማዕዘን ቅርጽ እየተቀባበሉ ወደ ተጋጣሚ ጎል ክልል በቀላሉ እንዲደርሱ ነበር ያደርጋቸው የነበረው። ከዛ ውጭ ሪስ ጀምስ በተደጋጋሚ ስፔሶችን እያገኘ የቶተናም የጎል ክልል አካባቢ ይደርስ ነበርና ጎልም ለማስቆጠሩ አንዱ ምክንያት እና አንዱ ማሳያ ይሄ ነው። ቶማስ ቱኸል ዊንግ ባኮቻቸውን የሚጠቀሙበት አንዱ መንገድ ይሄ ነው። ወደ ተጋጣሚ የጎል ክልል ብቻ ሳይሆን ወደ ተጋጣሚ የጎል ቀጠና ውስጥ እቺ ሳጥኗ ውስጥ እንዲገቡም ጭምር ያደርጋሉና ጎሎችን ሲያስቆጥሩም ተመልክተናል። ለምሳሌ አምና የቼልሲ እስከ መጨረሻው በተለይ የሊጉ የመጀመሪያ ሳምንታት ላይ የዋንጫ ተፎካካሪ ይመስል ነበር። ከሲቲ ጋር የሚፎካከረው ቡድን እሱ ይመስል ነበር። ግን በተለይ የቤን ቺልዌል እና የሪስ ጄምስ መጎዳት ቡድኑን በውጤት ረገድ እንዳናጋው መናገር ይቻላል። በትናንትናው ጨዋታ ላይም በሪስ ጄምስ እና በሩበን ሎፍተስ ቺክ መካከል የነበረው እንቅስቃሴ ያንን ነበር ያሳየን የነበረው። ከዛ ባሻገር ሲከላከልም ደግሞ ጥብቅ ሆኖ ነው የሚከላከለው። ለምሳሌ ሎፍተስ ቺክ እና ጄምስ የሳን ሂንግሚንን አጠቃላይ የጨዋታ እንቅስቃሴ ሲቆጣጠሩ ነበር። ይሄ አንድ ሰው እንዲይዙ ሳይሆን እዛ የተሰጣቸውን ኃላፊነት በአግባቡ እንዲወጡ በመደረግ ነበር ያንን ነገር ስለማድረግ ሲሞክሩ የነበረው እና ሳን ሂንግሚን የአምናው የውድድር ዘመን ወይም ደግሞ የተጠናቀቀ የውድድር ዘመን ጥምር የሊጉ ኮከብ ጎል አግቢ የሆኑ ተጫዋች በትናንትናው ጨዋታ ላይ የነበረው እንቅስቃሴና ሚና እምብዛም ነበር ብሎ ማንሳት ይቻላል። የመጀመሪያው ጎል ሲቆጠር በተለይ በቶማስ ቱኸል በደንብ የቶተናምን ድክመትና ቶተናም እኛ እንደዚህ እንጫወታለን ብሎ ሊያስብ እንደሚችል ገምተው የመጡበትን አይነት እንቅስቃሴ ነበር ያሳዩን። ከኤቨርተን ጋር በነበረው ጨዋታ ላይ ከቼልሲ ካገኛቸው 13 የማዕዘን ምቶች ውስጥ ወደዚህ ወደ ግቡ እየታጠፈ የሚሄድ ኳሶች ብዛት 10 ነበር ከተሻማበት ጊዜ አንስቶ። የትላንትናው ጨዋታ ላይ ግን ማርክ ኩኩሪያ ከገቡ ወደ ውጭ እየታጠፈ የሚሄድ አይነት ኳስ ነበር ለካሊዱ ኩሊባሊ አቀብሎት። ካሊዱ ኩሊባሊ ቆንጆ የምትባል ቮሊ በሱ ደረጃ ያለ ተጫዋች ጎል ቢያስቆጠር አይገርምም። ግን እንደ ተከላካይ ስፍራ ተጫዋች ደግሞ ጎል ሲያስቆጥር እንደዚህ አይነት ኳስ ሲያስቆጥር የማጥቃት ልምድ ያሉ ተጫዋች ይመስል ነበረ፣ ወይም ደግሞ የአጥቂ ባህሪ አይነት ጎል ነው እያስቆጠረው። 57ኛው ደቂቃ ላይ ሪቻርልሰን ሪያን ሴሰኞን ቀይሮ ከገባ በኋላ ቶተናም የተሻለ የሚባል እንቅስቃሴ ነበረው። 68ኛው ደቂቃ ላይ ደግሞ ፔር ኤሚል ሆይቤ እንግዲህ ሪቻርድሰን ከገባ ከጥቂት ደቂቃዎች በኋላ ማለት ነው ፔር ኤሚል ሆይቤ ያገኛትን ኳስ ወደ ጎልነት ቀይሮታል። እቺ ኳስ ወደ ጎልነት ስትቀየር ከሀያ ላይ ጥፋት ተሰርቷል የሚሉ አስተያየቶች ነበሩ በተለያዩ አካላት ዘንድ። ግን የዕለቱ ዳኛ አንቶኒ ቴይለር ውሳኔያቸውን እንግዲህ አጽድቀው ቶተናም ያቻነቱን ጎል አግኝቷል። ከዛ በኋላ 77ኛው ደቂቃ ላይ ሪስ ጄምስ መልሶ ቡድኖች አድርጎ ነበረ።
ይቺ ኳስ ስትቆጠር ካሊዱ ኩሊባሊ ከኩሉሴቭስኪ ለኳሱን እየተቀበተና ለእንጎሎ ኮንቴ ሰጠበት። ከዛ ባሻገር እንጎሎ ኮንቴ ደግሞ ያንን ኳስ ለርች ጀምስ አቀብሎ ወደ ጎልነት የተቀየረችበት መንገድ ቡድኑ በደንብ ኦርጋናይዝድ እንደሆነ የሚያሳይ አይነት እንቅስቃሴ ነው ብሎ መናገር ይቻላል። በተለይ ደግሞ የፒየር ኤሚል ሆይቤርግ ጎል ስትቆጠር አንቶኒዮ ኮንቴ ቶማስ ቱሄል ጋር ሄዶ ደስተውን የገለጸበት መንገድ እነዚህ ሁለት አሰልጣኞች የተለየ ችግር አለባቸው ወይ ብለህ እንድትጠየቅ ያደርጋል። ምንም እንኳን በተጫዋችነትም በአሰልጣኝነትም ያነክል ይህ ትልቅ ግጭት ውስጥ ሊከታቸው የሚችል ነገር እንብዛም ባይኖርም እነዚህ ሁለት አሰልጣኞች ግን አጠቃላይ ትላንትና የነበራቸው ግጭት ሜዳ ላይ የነበሩ ተጫዋቾችንም ጭምር እንዲጋበዙ ያደረገ ነበረ እና በዚህ ምክንያት ጠንከር ያለ ቅጣት እንደሚጠብቃቸውም ነው ጭምር ነው የሚጠብቀው። አንቶኒ ቴለር የዳኝነት ስህተት ሰርተው ሊሆን ይችላል ቶማስ ቱሄል ከጨዋታው መጠናቀቅ በኋላ እንደሰጡት አስተያየት ዳኛው ተሳስቷል ለኛ ነበር ማሸነፍ የነበረብን ቶተናም አንድ ነጥብ አይገባውም ነበር የሚል አስተያየትን ሰጥተው ነበርና በዚህም ራሱ የእንግሊዝ እግር ኳስ ማህበር እና ፕሪሚየር ሊጉ ሌላ ምርመራ ሊከፍቱባቸው ይችላሉ ከኮንቴ ጋር ከፈጠሩት ጸብ ተጨማሪ ማለት ነውና በትላንትናው ጨዋታ ላይ እንግዲህ ቼልሲም እንግዲህ ቶተናምም የሚፈልጉትን 3 ነጥብ ሳያገኙ አንዳንድ ነጥቦችን ይዘው እንግዲህ ሁለቱም አሰልጣኞች ጨዋታቸውን አጠናቀዋል። ከጨዋታው መጠናቀቅ በኋላም እንደዚህ ቶማስ ቱሄል እና አንቶኒ ኮንቴ እጅ ሲጨባበጡ አይኔን ያያ ሀር ለሚጨበጥከኝ በሚል ቱሄልም መልሶ ይዟቸው የባሰው ነገር ነበር የተፈጠረውና ቢያንስ በድጋሚ እንደዚህ አይነት ነገሮች እንዳይፈጠሩ ተስፋ እናደርጋለን። ኖቲንግሃም ፎረስት እና ዌስት ሃም ያደረጉት ደግሞ ጨዋታ ታይቦ አሁን ይባስቆጥራት ጎል ነው እንግዲህ የአሰልጣኝ ስቲቭ ኩፐር ቡድን ወይ ኖቲንግሃም ጨዋታውን አሸንፈው የሲቲ ግራውንድ በእንግሊዝኛው ዩፎሪያ የሚሉት በጉጉት የመጠበቅ ለረጅም ጊዜ ስተናፍቅ የነበረው ነገር በጉጉት የመጠበቅ አይነት ስሜት ነበርና በዛ ስሜት ውስጥ ሆኖ የኖቲንግሃም ደጋፊዎች ቡድናቸውን አበረታተው የሚፈልጉትን 3 ነጥብ አግኝተዋል። ከሊቨርፑል 17 ሚሊዮን ፓውንድ ያስፈረሙት ኒኮ ዊሊያምስ ድንቅ የሚባል ብቃት ነበር የነበረው። በማጥቃትም ሆነ በመከላከሉ በኩል የቡድኑ ትልቅ የሚባሉ ሞመንቶች ላይ ወይም ደግሞ ክስተቶች ላይ መገኘት የቻለ ተጫዋች ነው። ለምሳሌ በትላንትናው ጨዋታ ላይ ከማጥቃት አበርክቶ በተጨማሪ ከመስመር ላይ ያወጣቸው ኳሶች ጥቂት የሚባሉ አልነበሩም እና እነዚያ ኳሶች ወደ ጎልነት ቢቀየሩ ኖሩ ዌስትሃም በዛ ጨዋታ ላይ ከተሸናፊነት ወደ አሸናፊነት ሊመጣ የሚችልበት እድል ነበር። ዛሬም እንደዚሁ ጨዋታዎች ቀጥለው ይደረጋሉ በተለያዩ ሊጎች። በእንግሊዝ ፕሪሚየር ሊግ ሊቨርፑል ከክሪስታል ፓላስ የሚያደርጉት ጨዋታ ምሽት 4:00 ላይ ይደረጋል። በስፔን ላ ሊጋ አትሌቲክ ቢልባኦ ከሪያል ማዮርካ 12:30፣ ሄታፌ ከአትሌቲኮ ማድሪድ 2:30፣ ሪያል ቤቲስ ከኤልቼ ደግሞ ምሽት 4:30 ላይ የሚያደርጓቸው ጨዋታዎች ናቸው። ሄላስ ቬሮና ከናፖሊ በጣሊያን ሴሪያ የመክፈቻ ሳምንት ምሽት 1:30 ይጫወታሉ። ምሽት 3:45 ላይ ደግሞ ዩቬንቱስ ከሳሶሎ ጋር የሚያደርጓቸው እንደዚሁ ጨዋታዎች ይኖራሉ። አጫጭር ጉዳዮች ለማሳተክል ማንቸስተር ዩናይትድ የክርስቲያኖ ሮናልዶን ውል ማቋረጥ ያጤነበት ስለመሆኑ ተሰምቷል። የተጫዋች አሁንም ለክለቡ ያለው አመለካከት ከተጫዋቾቹ ጋር እየገባበት የሚገኘው ሰጣ ገባ ማይስተካከል ከሆነ ከክለቡ ጋር ሊለያይ የሚችልበት እድል ሰፊ እንደሆነ ተነግሯል። ኖቲንግሃም ፎረስት ደግሞ ቼኮ ኩያቴን የክለቡ 16ኛ ፈራሚ አድርጎ እንግዲህ ይፋ አድርጓል። ሬሞን ፍሬውለርም ከአታላንታ ወደዛ ክለብ ያመራበት ትላንትና ይፋ የተደረገ ዝውውር ነው። ከዛ ባሻገር ቀጣይ 17ኛ ዝውውሩንም ይፋ ያደርጋል ተብሎ ነው የሚጠበቀው። እና ማንቸስተር ዩናይትድ ደግሞ ከአድሪያን ራቢዮ በተጨማሪ ሌሎች ተጨማሪ 3 ዝውውሮችን እንዲፈጽምላቸው አሰልጣኝ ኤሪክ ቴን ሃግ ጠይቋል። ለተጫዋቾቻቸው የሰጡት የአንድ ቀን እረፍትም ተዘሏል። አደነ በቀጣይ ጠንከር ያሉ ስራዎችን ይሰራሉ ተብሎ ነው የሚጠበቀው። አቡበከር ናስር ደግሞ ሌላ እንደዚህ በሳምንቱ መጨረሻ ቀን ላይ በተደረገ ቅዳሜ ዕለት በተደረገ ጨዋታ ለቡድኑ ማሜሎዲ ሰንዳውንስ የመጀመሪያ ጎሉን አስቆጥሯል። እንዴት አለሽ ቆንጆ ጎሉ መሰለች አዳነ። የግል ክህሎቱ በደንብ የታየበት ከዛ ባሻገር ከጊዜ ወደ ጊዜ እንዴት ያለ ጎበዝ ጎል አስቆጣሪ እንደሆነም የተመለከትንበትን እንቅስቃሴ ነው ያደረገው። እና ያቺንም ደግሞ ጎል ሲያስቆጥር አንድ በቃ በደንብ ልምድ ያለው አጥቂ የሚያስቆጥሩ አይነት ጎል እንጂ ገና ለአዲስ ክለብ ፈርሞ አዲስ ኢንቫይሮንመንት ውስጥ ወይ አዲስ ከባቢ ውስጥ ተገኝቶ የሚጫወት አይደለም የሚመስልህ። እና ብዙዎችም እያደነቁለት ነው የሚገኙት ያንን ያስቆጠራትን ጎል። በዛ ላይ ደግሞ ያስቆጠረው ካይዘር ቺፍስ ላይ ነው። ካይዘር ቺፍስ እና ማሜሎዲ ሰንዳውንስ ደግሞ ያላቸው ተቀናቃኝነት በዛ በደቡብ አፍሪካ እግር ኳስ ውስጥ ይታወቃልና
የመጀመሪያ ጎሉን እንደዚህ ባለ ትልቅ በሚባል ያገሪቱ ትልቁ ተብሎ ሊጠሩ ከሚችሉ ደርቢዎች መካከል አንዱ በሆነው የደርቢ ጨዋታ ላይ ማስቆጠሩ እንግዲህ ለሱም በቀጣይ ትልቅ ራስ መተማመን ሊሰጠው እንደሚችል ነው የሚጠበቀው። ራሱም ከጨዋታው በኋላ በነበረው ቃለ መጠይቅ ላይ በአማርኛ በሰጠው ምላሽ ላይ እንደዚሁ ሲያነሳ ነበር ይሄንን ነገር። እንደዚህ አይነት ትልቅ ጨዋታ ላይ ጎል በማስቆጠር ደስተኛ ነኝ። በእንደዚህ አይነት ጨዋታም የጎል አካውንቲንግ በመክፈቴ ደስተኛ ነኝ የሚል ነገርን ተናግሯል። በቀጣይም ለዚሁ ራሱን እንደሚያሻሽል ነው የምንጠብቀው። ከዛውጭ የቡድን ጓደኞቹም ጎሉን ካስቆጠረ በኋላ ደስታቸውን ለመግለጽ የመከሩበት መንገድ ከእርሱ ጋር ሆነው ደስታቸውን ለመግለጽ የመከሩበት መንገድ ተጫዋቹ በቶሎ እዛው ክለብ ውስጥ እንዲላመድና ከክለቡ ጋር በደንብ እንዲዋሃድ እንደሚያገዘው ነው መናገር የሚቻለው። እርስ በርሳቸው ከነበራቸው ይሄ በደስታ ገላለጻቸው ወቅት ከነበራቸው ስሜት አንጻር አቡበከር ናስር የሚገኝበት አዲስ ከባቢ ያን ያክል ላይሸግረው እንደሚችል ነው መጠበቅ የሚቻለው። ለማንኛውም ከማሚሎዲ ሰንደውንስ ከዘርሽፍስን 4-0 ባሸነፈበት ጨዋታ ላይ የመጨረሻውን ጎል ግሩም በሆነ ሁኔታ አቡበከር ናስር አስቆጥሮ ሌላ ምናልባት ኢትዮጵያ እግር ኳስ ተመልካቾች ከምንመለከታቸው ሊጎች አንድ ተጨማሪ ሌላ ምንመለከተው ሊግ በቋሚነት ሊሰጠን ከሳምንት ሳምንት አቡበከር ናስር ተጫወተ በሚል እንድንመለከተው ሊያደርገን ነው ማለት ነው። የደቡብ አፍሪካ ፕሪሚየር ሊግን በእነዚህ ናቸው እንግዲህ ከሀገር ውስጥ ልናነሳቸው የምንችላቸው መረጃዎች። ግን ከዛ አስቀድሞ አንድ መረጃ ለመጨመር ያክል ኢትዮጵያ ቡና አሰልጣኝ ተመስገን ዳና እና አሰልጣኝ አድርጎ እንደቀጠረ እናስተውሳለን። ሐዋሳ ላይ ዝግጅቱን ለማድረግ ወደ ስፍራ አቅንቶ እንግዲህ እዛ ነው የሚገኘው እና አሰልጣኝ ተመስገን ዳናም በዝግጅቱና አጠቃላይ ደግሞ በኢትዮጵያ ቡና ቆይታቸው በምክትልነትና በአጋዥነት አብሯቸው የሚሰሩ አሰልጣኞችን ዝርዝር አሳውቀዋል። በምክትል አሰልጣኝነት አሰልጣኝ ዮሴፍ ተስፋዬን መርጠዋል። ለኛ አሰልጣኝ በኢትዮጵያ ቡና በተጫዋችነትም እንደዚሁ አሳልፈዋል። ከዛ ባሻገር በእንደዚህ በወጣት ቡድንም አሰልጣኝነት እንደዚሁ አገልግሏል። ከ2009 ጀምሮ እስከ 2014 ድረስ የኢትዮጵያ ቡና ከ20 ዓመት በታች ቡድን አሰልጣኝ ሆነው አገልግሏል። ከዛ ውጭ በተለያዩ ክለቦችም እንደዚህ በተጫዋችነት ማሳለፍ ችሏል። ከዛ ውጭ ነጻነት ክብሬም ሌላኛው ምክትል አሰልጣኝ ሆኖ ነው የዚህ ቡድን አባል የሚሆነው። አሰልጣኝ ተመስጋና የኢትዮጵያ ብሔራዊ ቡድን የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ሳሉ እንግዲህ የእሳቸው ምክትል ሆኖ ሰርተዋል። ከዛ ውጭ በክለብም ደረጃ በነጌሌ ቦረና እና የሲዳማ ቡና ከ20 ዓመት በታች ቡድን እንደዚሁም በወልቂጤ ከተማ አሰልጣኝ ተመስገን ዳና እዛ ሳሉ የቡድኑ ምክትል አሰልጣኝ ሆኖም እንደዚሁ ሰርቷል። ሚካኤል ኃይሉም የአሰልጣኝ ቡድን አባሉን የተቀላቀለ ነው። ከዛ ውጭ በኢትዮጵያ ቡና ስኬታማ የሚባሉ ዓመታትን ያሳለፈው ታፈሰ ተስፋዬ የቡድኑ ምክትል ቡድን መሪ ሆኖ እንግዲህ ከአሰልጣኙ ጋር በቀጣይ በሚኖሩ እንግዲህ አሰልጣኝ ተመስገና በቀጣይ በሚኖራቸው ቆይታ ላይ የኢትዮጵያ ቡና የአሰልጣኞች ቡድን አባል እንደዚሁም ደግሞ የቡድን በምክትል መሪ ሆኖ እያገለገለ ቆይታ እንደሚያደርግ ክለቡ ይፋ አድርጓል እና አሰልጣኝ ተመስጋና በእነዚህ ሰዎች እየታገዙ ክለቡን ለ2015 የውድድር ዘመን የኢትዮጵያ ፕሪሚየር ሊግ እያዘጋጁት ይገኛሉ እና በሚኖራቸው ውስጥ ቆይታ ምን አይነት ቡድንን ይሰራሉ ከሚሰሩትም ደግሞ ቡድን ባሻገር ምን አይነት ውጤት ያስመዘግባሉ የሚለው ነገር መስከረም 20 በሚጀምረው የኢትዮጵያ ፕሪሚየር ሊግ ውድድር ዘመን ነው የሚታወቀው። ግን ኢትዮጵያ ቡና እያስፈረማቸው ከሚገኙ ተጫዋቾች አንጻር እና አሰልጣኙም ደግሞ በተለያዩ ስራዎቻቸው በተለይ ደግሞ የኢትዮጵያ ከዓመት በታች ብሔራዊ ቡድን አሰልጣኝ ሳሉ ከዛ ባሻገር በወልቂጤ ከተማ የመጀመሪያዎቹ ጨዋታዎች ላይ በተለይ በአሳዩን ነገር ምናልባት ነገሮች የሚሳኩላቸው ከሆነና የተለየ የሚባል ነገር ካልተፈጠረ በስተቀር ምናልባት ጥሩ ኳስ የሚጫወቱ ቡድን ሊያሳዩን እንደሚችሉ ከወዲሁ መጠበቅ ትችላለህ። ለማንኛውም አሰልጣኙ እነዚህ ሰዎች በምክትልነት ከኔ ጋር አብረው እነዚህ ባለሙያዎች በምክትልነት ከኔ ጋር አብረው ይሰራሉ የሚልን ነገር ለክለቡ አሳውቆ ክለቡ ደግሞ ይፋ አድርጓል።